ማን ያውቃል ደራሲ ደምሴ ጽጌ ጭጋግና ጠል እና ሌሎችም በሚል ርዕስ በ1990 ዓ.ም ተመረተ ከታተመ የተለያዩ ደራሲያን አጫጭር ታሪኮች መድብል የተገኘ በትረካቲው ተዘጋጅቶ የቀረበ ነገሩ የተጀመረው በለጠና ዘቢባ ሊጋቡ አንድ ወር ብቻ ሲቀራቸው ነው። አንድ ቀን በለጠ በድንገት ከአጋሮ መጣ። ገና ሳይው ደነገጥኩ። ብዙ ተለውጧል። ያ ደስ የሚል ወዛም ጥቁረቱ አመድ ለብሱ ፊቱ ገርጥቷል። ለሳምንታት እህል ሳይቀም ሴተኛ በሽተኛ መስሏል። አይኖቹ በጣም ከመቅላታቸው የተነሳ ነጭና ጥቁር መሆናቸውን መለየት አይቻልም። በለጠም እንዶትሮ ስንገናኝ ሞቅ ያለ ሰላምታም አልሰጠኝም። ታዲያስ ደህና ነህ ብሎ ነው ቁጭ ያለው። ምን ሆነሃል ብዬ ጠየቅኩት በድንጋጤ። ምንም አልሆንኩም አለኝ ግንባሩን ጨምደድ አድርጎ። ደህና አይደለህም እንዴ ስለው የባሰ እንደ መቆጣት አለና ምን አየብኝ ብሎ አፈጠጠብኝ። የአንዳንድ ሰዎች ፊት በውስጣቸው የሚሰማቸውን ስሜት ለመደበቅ አቅም የለውም። ነገሩን ለይቶ ባያሳውቅ እንኳ ከውስጥ ያለውን የስሜት መነካት አውጥቶ ያሳያል። የበለጠም ፊት የዚህ አይነቱ ነው። ሲደሰት፣ ሲያዝን ወይም ሲናደድ በቀላሉ ይታወቅበታል። ከፊቱ ላይ የሚታየውን ነገር በቀላሉ አንብቤ ስለምደርስበት በለጠ ከኔ ምንም መደበቅ አይችልም። አሁን ግን በጣም ተለውጧል። በውስጡ እየፈላ ሊገነፍል የተቃረበውን ስሜት አፍኖ ለመያዝ ይታገላል። ግን አልሆነለትም። ለጥቂት ጊዜ ዝም ብለን ተያየን። ሲጋራ አውጥቶ ለኮሰና ጭሱን በኃይል ወደ ውስጥ ማግማግ እያረገ ከኔ አልፎ ጣራ ጣራውን ይመለከት ጀመር። የሚያስጨንቀው ግን ሊነግረኝ ያልፈቀደው ነገር እንዳለ ተሰማኝ። ምንድነው? ለምን አትነግረኝ ብዬ ጠየቅኩት። ምን እነግራለሁ? ምንም አልሆንኩም አልኩ። ምንም አልሆንኩ። እሺ፣ ዝግጅቱ እንዴት ነው? አንድ ወር ብቻ እኮ ነው የቀራችሁ። ደግስም ላልደግስም እችላለሁ። እንዴ ምን ማለት ነው? ደነገጥኩ። ከሳምንት በፊት ስለ ሰርጉ ዝግጅት በጉጉት ሲያወራኝ የነበረው በለጠ፣ ከሳምንት በፊት የሚያጅቡትን የመኪናዎች ብዛት ሲቆጥርልኝ የነበረው በለጠ፣ ደግሞ ደጋግሞ አደራ አደራ ሲለኝ የነበረው በለጠ እንደዚህ ሲናገር አስደነገጠኝ። ምን ተፈጠረ? ለፍቅርም ሆነ ለትዳር መተማመን ያስፈልጋል። ታዲያ በዘቢባ ላይ ይህን እምነት ሊቀንስ የሚችል ነገር አጋጠመ አልኩት። ዝም ብሎ ሲጋራውን ይምግ ጀመረ። በለጠ ለምን አትነግረኝም? ምን የሰማኸው ነገር አለ በማለት ጠየቅኩት በድጋሚ። ብድግ ብሎ ወጣ መልስም ሳይሰጠኝ። በለጠ ድንጉጥ ነው። አንድ ነገር ሲሰማ ወይ ያምናል ወይ አያምንም። የነገሩን እውነትነት ወይም ሐሰትነት ለማጣራት የሚሞክረው በኋላ ነው። በዚህ ጠባይ ብዙ ጊዜ ያፍርበታል። ስህተቶችን ደጋግሞ ከፈጸመ በኋላ ነው ራሱን ወይም ሌላውን ይቅርታ የሚጠይቀው። ይህን ነገር ማስወገድ አለብኝ ሲል ዘወትር እሰማዋለሁ። ግን ደጋግሞ ሲናገረው እንጂ ሲያስወግደው አላየውም። ድንገት ፈራው። የነገሩን ምንነት ሳያጣራ አንድ ነገር ቢያደርግ ቢያንስ ቢያንስ የሁለት ሰው ሕይወት መበላሸቱ ነው። በፍጥነት ልብሶችን ቀያይሬ በለጠን ፍለጋ ወጣሁ። ከቤቱ አላገኘሁትም። ከእናቱም ቤት ብሄድ አጣሁት። ታክሲ ይዤ ወደ እነ ዘቢባ ቤት በረርኩ። እዚያም የለም። ዘቢባንም አላገኘኋትም። ግራ ገባኝ። ይህ ሰው ምን አገኘው? በለጠና ዘቢባ የረጅም ጊዜ ፍቅረኞች ናቸው። ዛሬ ቀለበት አስረው ለጋብቻ እስከደረሱበት ድረስ ብዙ መሰናክሎችን አልፈዋል። ብዙ ጊዜ ተጣልተው ብዙ ጊዜ ታርቀዋል። ብዙ ጊዜ ተለያይተው እንደገና ተገናኝተዋል። በመጨረሻው ተለያይተው መኖር የማይችሉ መሆናቸውን ካመኑበት በኋላ ነው ሊጋቡ የቆረጡት። ለጋብቻቸው መፍረስ ዋናው መንስኤ ከነሱ ቁጥጥር ውጪ በሆነ ምክንያት ነበር። በለጠ የክርስቲያን ልጅ ነው፣ ዘቢባ የእስላም። የሁለቱም ቤተሰቦች የጋብቻቸውን እቅድ ሲሰሙ አሻፈረኝ ብለው ተነሱ። እንዴት ልጃችን ክርስቲያን ታገባለች? ተበላሸች፣ ሐራም ነው። እንዴት ልጃችን ሙስሊም ያገባል? ረከሰ ብለው እሪ አሉ። በመጨረሻ በለጠ ዘቢባ ቤተሰቦች ዘንድ ሲሄድ ሙስሊም ሊሆን
زبيبام اسو بيتسابوش زند ستيد كرستيان لتون كتسمامو بوالا سلام ورده يبلت انات ما زبيبان زنبج بلو متراتي عزو بلت زبيبان منيهال اندميو داتاو كالو جما بنبر بتجزي عندم كان ساياتي وعالندو ياكو نتانتو عال كسراون دوتا لبسو چونك عيرو ولت جو چونكي سو كتو يافواجه وده زبيباي روتال سيما بيت كواس ميدا من نافشا يتميتم سيد زبيبا كغونو اتلايم قوادنيو چوبيت لكارتا جواتا سيد انكوا زبيبا تلايتاو كقرش بمولو لبواي جاووتن يتم بوتا اسوا كاليلج براسو مولودنت تمامنا يكمتم زبيبا باليلج بات بوتاولو قلبواي نورم زبيبا من ديونج عندكن ساتاوي واليج لتربشالج ممتاس بميقباو ساعت سايمتا يكررندو سوكو اللي تواسركبا بلتن فرلغا ودبيتو تغسق سالج زيابا تاگينيو يغواد دينيو چوبيت ساتا داروس تملسا كبيتو اسقبا بلتا بزبيبا مكنيات ينيال سيناد دايچو علاوكم من سما لوترو مستيرون دبكو نياوكم لمن ساينا غرين قويي فلغي سلاتاوت من نافشا غباونا بونا زجي كوچالكو يبلتا ونيتا متاما ساسبين زاري لسرغو بميزاقا جبت وقت كاندور بوالا يميو دات الليج ملو بملو يراسو عدرغو دستاو فزوم بميو نبت وقت منها قاتمو من اين السيطان بمها كلاچو غبا تنكار راي هونون مها برسباوي قدبتسو كزي درجاي درسون فكر ماني يدر التاري مرزام مافريون زر رابت لاو قوال چالكم يكي تونز ماننم ساقدو ساتبلو كل كل فسال فكرم اندو زوهانو من المسكال قبابس درس سايدة فرس ساتولو ودا فكرينيو جوي فسال عندنا غري قبابت اندونغن بقالالو لدا فرسي جلال عرفي مكامت عالجالكو اهن نغر ماسكو مالبين بلت ايمي ازو تراجون بناويتو جلو عدارسكو لاغينيو عالجالكو تسفاكو رجينا دكموين جمع هوتيل بنالمدة تاسقهوا تسفاين عغينيوت غناسي عين دمدنغت بلو ግንባሩ ላይ የተለያዩ ስሜቶች ተፈራረቁበት ሰላም ብዬ ተቀመጥኩ በለጠና ላይየው ብሎ ጠየቀኝ እኔም እሱ ነበር የምፈልገው የትገባ በ12 ሰዓት ከጠሩ ነበርን ብሎ ሰዓቱን ተመለከተ 12 ተኩል ሆኗል እዚው ነበር ቀጠሯችን ከሁኔታው የበለጠን ነገር ሳይሰማ እንዳልቀረ ተጠራጠርኩና ምንድን ነው ነው ዛሬ ተረኛ አይመስልም ብዬ ጠየቅኩት ምን ዋከ የተወሳሰበ ነገር ነው እንዴት የልጅቷን ነገር አልሰማህም እንዴ የዘቢባን አዎ የዘቢባን ሳትጫወትበት የቀረች አይመስልኝም ምን ማለት ነው ምን አደረገች ስለው ሳቅ ብሎ ተመለከተኝ ሌላ ወንድ ይዛለች ተብሎ ነው የሚወራው ሳቄ መጣ ተናደድኩም ዘቢባን አውቃታለሁ እንዴ አይነቱን ነገር ለዚያውስ ሊጋቡ አንዶር ሲቀራቸው የምታደርግ ልጅ አይደለችም በበለጠ ተናደድኩ ለኔ ሊነግረኝ ያልቻለውን ምስጢር ትናንት ላገኘው ጓደኛው በመንገሩ አዘንኩበት በዚህ ነው እኔ ያለ ተበሳጨው እንዴ እንዴት እንደቀላል ነገር ታዋል አለኝ ተስፋዬ ወደፊት ያገደዱ ጥርሶቹን በመጽት ፈገግታ ያሳየ እንዴት እንደዚህ ትላል? ምንነቷን ሳይውቅ ቢያገባት የውቱ ተበላሽቶ መቅረቱ እኮ ነው። ከተገናኙ አመታት አልፈዋል አልኩት በንዴት ከንፈሮቼ እየተንቀጠቀጡ። ዘቢባና በለጠ የተዋወቁት ትላንት አይደለም። ብዙ ጊዜ አብሮ መቆየት የሰዎች ምንነት ጨርሶ ሊያሳውቅ አይችልም። አዎ አልኩት በውስጥ የተከታተለው ቁጣ ሊገነፍል እየተናነቀኝ። አዎ ቢሆንም በለጠ የዘቢባን ምንነት ማወቅ የሚገባው ነው አይደለም ደግሞም ያውቃታል በደንብ ስለሚያውቃት ነው ሊያገባት ቃል የገባው ስለው ተስፋዬ ሳቀብኝ ሳውን አለ ተስፋዬ በተለይም ዘይቶችን እድሜ ልክን እንኳ አብራቸው ብትኖር 100 በመቶ አውቃቸዋለሁ ማለት አትችልም ዛሬ ይሄ ነው ያልከውን ሰው ነገ ሌላው ነው ልታገኘው ትችላለህ ቁጣዬ እየጨመረ ስለሄደ መልስ ልሰጠው አልቻልኩም ታዲያ ዘቢባ ሌላው እንዲዛለች እርግጠኛ ነኝ የምትለው እንደዛ አላልኩም እርግጠኛ ባልሆንም እጠረጥራለሁ ተነስቼ ላንቀው ምንም አልቀረኝ የሰራካ ላይ ተንቀጠቀጠ ተስፋዬ ላደርገው ያሰብኩትን
كوني تاي ترداي مسل ودياو لوت بلو كزكزالة فيتو بكاتو يمي لاينت فقق تاتمولا مجيم انيا اللبن يقواتن ياتشني ودر فيتنو رون تاي بلاش ما ترقنو بتاچالن هلو لنرداونا كغونو لنقومي قبال هلين منهم مال ملس كلت تنفاشاترون زمال كت كان ديم ولسوستي سيطانو انتن بمهكلاتشي قبا للوك عطو ينبر يكازك زون بنان سيكي سيكي لتاونو تنش غابي على اللي زبيبان دي تادر قال لك بيارامن لزياوس كمانجا جمع تنش كتمانج زاري اسواك الالاون دوغار بتوتا وري وريعون يمي سماو يه ولدتو لما اللايت بتلايم سرقات شو لما ببلاشت اون تبلو يتورا ورينو بيون دا سيلنجال هلنا تزفاي يولد بنا يساب كفلو كتورا اللبين بلو تلو نوتا كنبر كبت سال النسا رزم لالا جزي تكمتكو بزو ما سوكو ينگرو من سيگن لطايا نيال چارم تسفاي يبلت عدي سو قواد دنياو نو بونگاني تو آوو كوت زاري بتامي كرب قواد دنيو چونو عال بلت يتم سيد زبي بات تلي يون دنبرو لو زاري تسفايم كغن ماي تفان نيم عند سمون يبلت انفكر سلا تغار راين كان چيبت نبرو ليليتون انقلف يميلوت نغير على يينيو بحساب سوراتنا سغلا بت ادركو بلته ما تاون ودا غارو تملسو سالا غينيو بمقرتي چنقتينا اباباسو لينغا اكبابي سونتي دكمو تنش انقلف شلب سي ادرغي يمنيتا كفليبر بايله تنقواقوا دغاغمو تنقواقوا يتغوتت كنتساونا برون سكفت زبيبا داويت بلا لا لا يودكج لبس انقوا بدن باللبسچم بلاو لاي طال ያደረገችው سس قميص كسونتو اگر ببرد تچمادوال يسرى كالو ينقطقطال تالقسالچ تناگرالچم يمتلو بايگواኝም ينينا يريلوچ گوادنيوچاچننسم دگاگما تانسالچ بگونچوچو يمنجقجقومبا عينوچوان فنقلو لموطات يميتاگل يمسلال ياچي قونجو ياچي بمنگد لا ياياتنولو افزا قومو ديملكتات يمتاسگدد وبلچ يتكمت برد اندى متاوكتال كرمت متبلا تاقرالج ليتو ملو ستالك سباچو عدرچو عينو چوا وبتاچو اللو تغفو بتام قلتو مبابچالا مافلق يتفتارو يمسلالو يميزون عدتاو ما درگو تفاي يميزل فلفون سو نتوان دمنم دنگا قفي كالغا يلاس كمت قوات داويت عالج زبيبا من دنيونو لبلت من عورولت عالج جين يمي ملس اللات عالنا برينيوم اني قوال قبانيوم داويت من دنو نقرو عايزوش تايو من المايدل قال لالنا قرنو كازي بالعي من ناقر عالچالكم بلتا لنين قرين قر اللم وريوني سمعوت كتسفاينو بعد ورينو عالقوات يملو بيتفاين ما من دينتو نوري ورالتا داويت ماننو باكا ميتنان نقين بكر لردات عالچالكم زبيبا چنگر لاتوان بولت جوچوا دنگفا عقرق کرج اندهي تارگي لازنانات اندهي تارگي بلباوست اگباوان فرات لاوتاو اني بلت لاي اني وستو لاي اندزي عرق اللو داويت زاري وقم عرق بمائي بذكيزي زاري سلسرگي لتاكم بمائسو بذكيزي اندي عرق اللو بلت امني حال اندم مدو توقال اني سيكاية تنعنقات من ناقر عالچالجم بلت انتهو بفلق نورو ليلاوند بود نورو لمن كلبت حسركو لمن لاقباو قالين ستوت ليلاوند بيز نورو بكاين الفلقهم على اللوم نبر ولا جوجي زمن روجي قوادين يوجي ولو اندي تاند مسكين كريستيان تاقب يالش يالو ساوكسون يسفرو سو اندركو سيايي لجو تشاتر اندات تابلاش كوي تاتر اندات قبا يالو ساروكون يين يين ولو جيي كرسو غار لمقابات مكروتي ليلاوند بود نو داويت اني بقاتيو كلهم كانتو يسورينو بلتا نغارون سيدرس باتي توال اسكزاو چايو زبيبا بدنگت داويت عالجنا بدق بلا كاقول بتيلا يودقج ين نغار
ما قوم هالبين يقعدنينا يجونيون يوتلما بلاشت يتنساون سيطان ما قالت هالبين لغيزيو بزيو ساني تزنانو جن من مارغ اندمچل تكي تنقوا فنچ التاييني مانيهون بما هكلاچو يغبا عند قعدنين دالو برغد عندان سووچ يميفطروت يليلاون طرو فكر يليلاون طرو يوتلما بلاشت يون يهن نگر باچرو مقچت هالبين زاريون اگاروچي بلطن لماغنيت وسنكو كساعت بوالا ببراري لونشن يكنف كوبيد سالا غنيو قررو مسرابيتو يدكو لهند سامنت فقادوس دو ميدو تنگري بلطة ينو لوك عدرق برغت يا غنيو فنش نورال لبيقن ين مامن عالچالم كاگارون ده تملسكو كبيتو سيدا غنيوت ونيتاو كبفيتو كزكز بلوال بكزكزو اينو چو ياي كزكزا سلام تاسطي اگارو السون فلغا ميدين سنگرونكوا ምን ማልተ ሰማው ለጥቂት ጊዜ እኔ ያየሁት እሱ አይኖችን እየሸሸ ቁጫል ተላንት ፈልገይ ነበር ለምን ተስፋይን አግኝቻለሁ ስለው አይኖችን መሸሹን ትቶ ግንባሩን ኮስተር አርጎ ተመለከተኝ የሰማው ወይም የደረስክበት ነገር ካለ ለምን አትነግረኝ ምን ያረጋል አለኝ ቆጣ ብሎ ነገርኳል ነገርኩ ምንም ታደርገው ነገር አለ በለጠ ከዚህ በፊት የሚያጋጥመን ችግር ሁሉ ከማንም ይልቅ ለኔ ነበር ቀድመህ የምትነግረው ዛሬ ግን ልነግርህ አልፈለኩም አለኝ ነገሬን ከከንፈሬ ላይ ቀልቦ እኔው ጀምረዋለሁ እኔው ጨርሰዋለሁ ዛሬ ሰርጋችሁ አንድ ወር ብቻ ሲቀረው ዛሬ ሁለታችሁም ሁሉ ነገር ረስታችሁ ለጋብቻ መዘጋጀት በሚገባችሁ ወቅት እንዴ አይነቱ ኖሬ እንዴት ታምናለህ ይወራስ የተወራው ሉነት ነው ከዚህ በፊት ወዲያው ሰምተ ወዲያው ያመንካቸው ወሬዎች ከመላይ ነው ያደረሱ መልሰ ከማፈር ለምን በመጀመሪያ አጣጣራ ያንተንና የሷን መጋባት የማይፈልጉ ባንተም በሷም የሚቀኑ እንዳሉ አታውቅም ባልተጨበጠ ወሬ ራስህንም እሷንም ማሰቃየቱ ተገቢ አይመስለኝም ሳቀብኝ ያልተጨበጠ ወሬ ዛሬስ የተጨበጠውን ይዤ የተነሳሁት ባልተጨበጠ ወሬ የምወዳት ልጅ የማስቀይ ይመስላል ነገል ይፈጸም የተቃረበውን ሰርገኔ ማበላሽ ይመስላል ያልተጨበጠ ወሬ ዛሬስ የተጨበጠውን ይዤ የተነሳሁት ተናደድኩ ካመንክበት ለምን ሁላችንም ታስጨንቀናል የሆነውን የፈጸመችው ለምን አትነግረን ለእናንተ የምነግራችሁ ነገር የለኝም ጊዜው ሲደርስ ለሷ ቁርጧን ነግራታለሁ አንድ ወር ብቻ እኮ ነው የቀራችሁ አንድም ቀን ይቀራል እኔ ካልፈለኩ የሚሆን ነገር የለም አንድም ሰዓት ሲቀረው ላፈርሰው ይችላል ብሎ አቀርቅሮ ያስብ ጀመረ ቆይቶ በድንገት ቀናልና ትኩር ብሎ አይን አይኔን ያያየ ከት ብሎ ሳቀ ደጋግሞ ሳቀ በዚህ ሁኔታ አነጋግሬ ላሳመነው እንደማልችል ታየኝ ተስፋ ባልቆርጥም ለጊዜው ከመጨቃጨቅ መተውን መረጥኩ ደናውን ብዬ ተሰናብቼ ልወጣ ስል ጥኑ ወዳጅ ጥኑ ጠላት ይሆናል አሉ ብሎ ተረተ በለጠ ይርቀን ጀመር እኔም ብቻ ሳይሆን ሌሎችን ጓደኞቹንም ጠላ ሁሌ የሚታየው ከተስፋ ጋር ነው በመንገድ ላይ ሲሄድ ቡና ቤት ሲቀመጥ ማታ ማታ ሲጠጣ ከጎኑ የማይለየው ተስፋ ብቻ ሆኗል ብዙ ይጠጣል ብዙ ያጨሳል ሰውነቱ እየከሳ መልኩ በይበልጥ እየጠቆረና አመድ እየመሰለ መጣ ሁላችንም ባለናቅን የሁለቱም ቤተሰቦች ወሬውን እንዳይሰሙ ተከላከልን ሆኖም የወሬ ህይወቱ ከቦታ ቦታ መዛመቱ ነውና ከሁለቱ ቤተሰቦች ዘንድ ለመድረስ ጊዜ አልወሰደበትም የዘቢባ ቤተሰቦች ወሬውን ሲሰሙ ደስ አላቸው አላልም ድሮስ ከክርስቲያን አምላ መጠጋቷ ይበላል እያሉ ያፌዙባት ጀመር የበለጠናት ወሬውን ሰምተው ቢደነግጡ እኔና ጓደኞቼ የሄድን ስለምናጽናናቸው ዝግጅቱን አላቋረጡም የበለጠው ኔታና የወሬው መዛመት ዘቢባን የበለጠ አዳከማት ተስፋ ቆረጠች በሐሳብ የቆሰለው አንጀቷ እህል እንደልብ ስለማይቀበልላት ጠወለገች 15 ቀናት ብቻ ይቀራውን ሰርጓን በጉጉት ከመጠበቅ ይልቅ ሐዘንና ለቅሶ ብቻ ታቀፋ ቀረች
አንድ ቀን ሷጋው እየስመለስ ግቤ ሆቴል ፊት ለፊት ወርቅነህን አገኘሁት። ቡናን ጠጣ ብሎኝ በረንዳው ላይ ቁጭ አለ። ወርቅነህ በበለጠ ሁኔታ በጣም ከሚጨነቁት ጓደኞቻችን አንዱ ነው። በለጠ እንደሁላችንም እየራቀው እስከሄደ ድረስ የተለየ ምስጢረኛው አድርጎት ነበር። የበለጠና የዘቢባ መቃቃር ከሁላችንም ወርቅነህን የበለጠ አሳስቦታል። ብዙ ጥሯል። ሁለቱ ቀኑ የተቃረበ ሰርጋቸውን አላግባብ እንዳያበላሹ በዚያም ሳቢያ አስከፊ አደጋ ላይ እንዳይወድቁ ያላደረገው ነገር የለም። ወርቅነህ ከሁላችንም አብልጦ በለጠን ይወደዋል። በለጠን የማይወድ ማን አለ? በደግነቱ፣ በሰው ወዳድነቱ፣ ለጓደኛ ሟች በመሆኑ እሱንማ የማይወደው አለ? ሁላችንም ለሱ ለየት ያለ ፍቅር ነው ያለን። እሱም የሚወደው እንጂ የሚጠላው ሰው የለውም። ከኔ ጋር ስንተዋወቅ ረዘም ያለ ጊዜ ነው። ታዲያ አንድ ቀን እንኳ ገሌን እጠለዋለሁ ሲል ሰምቼው አላውቅም። የበደሉትን እንኳ ስቆ ከማሳለፍ አልፎ ቂም ይዞ ጥላቻ አርግዞ ጥርሱን ሲነክስ አይቼው አላውቅም። ለምን ዝም ትላላችሁ ዳዊት? የበለጠን ጉዳይ አንድ ነገር እናድርግ እንጂ አለኝ ወርቅነህ። ምን ማድረግ እንችላለን? እኔ በበኩሌ የምችለውን ሁሉ ሞክሬያለሁ። በለጠ ለእኔ ምንም ሊነግረኝ አልፈቀደም። ዘቢባን በማን እንደጠረጠራት እንኳን አልነገረኝም። ለእኔም አልነገረኝም አለ ወርቅነህ። በፊት በእርግጥ ያገኘው ነገር ያለ መስሎኝ ነበር። ዘቢባን ከአንዴም ሁለት ሶስቴ ከቤቴ መጥታ አነጋግሬያታለሁ። ያገኘሁባት ፍንጭ የለም። ታዲያ ምን እንዲህ ያደርገዋል? ድፍን ያለ ነገር እኮ ነው የሆነብኝ። በጥርጣሬ ይመስለኛል አለ ወርቅነህ። ያፈቀረ ሰው አላፊ አግዳሚውን ይጠረጥር የለ? በጣም ስለሚወዳት ማንንም ቀና ብላ ባየች ቁጥር ሊጠረጥራት ይችላል። በለጠን ታውቋለህ። የገመተውን ቀርቶ የሰማውን ሳይጠረጥር የሚያምን ሰው ነው። አንድ ነገር ሰምቶ ይሆናል። ማን ያውቃል? ገርነቱን ያወቀ በጥርጣሬ ብቻ እንዲህ ያደርጋል? ደግሞስ ማን በመካከላቸው ገብቶ ወሬ ሊያቀብለው? አይመስለኝም። ያየው ነገርማ መኖር አለበት። እንጃ አለ ወርቅነህ። ያየው ነገር ቢኖር ይነግረኝ ነበር። ግራ ተጋባው። በለጠ በጥርጣሬ ብቻ ነው የሚወዳትን ልጅ ለመቶ የተነሳው? በጥርጣሬ ብቻ ነው ስንት የደከመበትን ሰርግ ለማበላሸት የሚጠራው? አልመሰለኝም። በመጠኑም ቢሆን ዛሬ አንተን ነው የሚቀርበው። ለምን አታነጋግረውም? አልኩት ወርቅነህን። ምን ያልሞከርኩት ነገር አለ? በተለይ ዘቢባ ከአንዴም ሁለት ሶስቴ ከቤቴ መጥታ ሁሉን ነገር ካጫወተችኝ ወዲህ ነገሩ ተጨባጭ አለመሆኑን መሰረት በሌለው ጥርጣሬ የራሱንና የእሷን ሕይወት እንዳያበላሽ ደጋግሜ ነግሬዋለሁ፣ ግን አልሰማኝም። አትቸኩል፣ አመዛዝን፣ ነገሩን ከተለያየ አቅጣጫ ይኸው እያልኩ ብዙ ወትውቼዋለሁ። አሁንማ ይባስ ብሎ የሸሸኝ ጀምሯል። ሰሞኑን እንደሰማሁት ቀለበቴን እመልሳለሁ እያለ ይፎክራል አሉ። እስከ ዛሬ በእኔ ብርታት ነው የቆየው። እኔ የምፈራው ቀለበቱን ማስመለሱን ብቻ ሳይሆን በራሱም ሆነ በእሷ ላይ አደጋ እንዳያደርስ ነው። ታዲያ ምን እናርግ ትላለህ? በጣም ነው የጨነቀኝ። የበለጠን ነገር ሳስበው አንጀቴ ነው የሚቃጠል አለኝ ወርቅነህ። እሱም እንደኔው ግራ ተጋብቶ የምንወደው ጓደኛችን ሕይወት አይናችን እያየ ገደል መግባቱ ነው። የኔን ጭንቀት በወርቅነህ ፊት ላይ ተመለከትኩት። ምን ነው በለጠ የምንወደውን ሁሉ ባያሳዝንና ባያስጨንቀን? እኔን ምን እንደሚያስጨንቀኝ ታውቃለህ? አለኝ ወርቅነህ። ለበለጠ ወሬ የሚያቀብለውን ማወቅ ቀርቶ መጠርጠር አለመቻሌ ነው። ወሬኛ የት ይታጣል? እሱስ እውነትህን ነው አለኝ ወርቅነህ። ለራሳቸው ባይጠቀሙም ሰውን በመጉዳት የሚረኩ ሞልተዋል። ባል በማግኘቷ የሚቀኑባት ጓደኞቿም ሊሆኑ ይችላሉ፣ ወይም ፈልጓት ያቃተው ወንድ ሊሆን ይችላል ብሎ ፈገግ አለ። ጓደኞቿ እነ ዛህራ አያደርጉት። ለዚያውስ እሷንና በለጠን አለያይተው ምን ሊያገኙ? እሷን ትቶ እነሱን አያገባ። በማለያየታቸው ብቻ ረክተው ቢቀመጡስ? ደነገጥኩ። እንዲህ አይነቱን ክፋት ለማንም ልሰጠው አልተዘጋጀውም። ቆይ ለምን የመጨረሻ ሙከራ እናደርግም? አልኩት ወርቅነህን፣ የመነመነ ተስፋውን ጨርሶ ሳይገለው አንድ ነገር እንዲያደርግ በማሰብ። አንተ በለጠን እንደምንም ብለህ አግኘውና አነጋግረው።
እኔ ዘቢባን አነጋግራታለሁ። መቼም ለሷ ከማን ጋር እንደተረጠረ ሳይነግራት አይቀርም። ላንተም አንድ ፍንጭ ሰጥ ይሆናል። እኔ ዝግጁ ነኝ አለ ወርቅነ በኔ ውስጥ ያንሰራራው ደካማ ተስፋ ወደሱ እየተጋባ። በለጠን ለማዳን አድርግ ያልከኝን ሁሉ ለማድረግ ዝግጁ ነኝ። ከፈለክም አብረን እናናግረው። የለም ብቻ ምታነጋግረው ነው የሚሻለው። ከኔ ጋር ብዙ ተነጋግረናል። አሁንማ ሊያነጋግረ ይቀርቶ ሊያንቀፈዋል። አንተ ሞክር። ከወርቅነ ጋር ብዙ ተነጋገርን። በመጨረሻ ነገሩ መፍትሄ እስኪያገኝ የሰርጉ ዝግጅት ጨርሶ እንዳይቋረጥ የተቻለንን ሁሉ ለማድረግ ተስማምተን ተለያየን። የሚጋቡበት ቀን እየቀረበ በመጣ ቁጥር በለጠና ዘቢባ እየተራራቁ ሄዱ። በለጠ እኛን እንደሸሸው ሁሉ እሷንም ይሸሻት ጀመር። የፈቃዱ ቀን ቢያልፍም ከስራው ተመልሶ አልገባም። ውጭም መታየቱን አቁሞ ከቤት ይውል ጀመር። በተስማማነው መሰረት ወርቅነህ ሊያነጋግረው ሞክሮ ሳይሳካለት ቀረ። እኔም ከዘቢባ ምንም ፍንጭ ማግኘት አልቻልኩም። ሁኔታው እንቆቅልሽ አይነት ሆነብን። ዘቢባ የሰውን አይን ማየት ስላልቻለች ሀፍረቷን ታቅፋ ከቤት ውስጥ ቀረች። ወጣ ስትል የሚያያት ሁሉ ስለ እሷ የሚያወራና የሚጠቃቀስባት ስለሚመስላት የሰውን አይን ሸሸች። የሰርጉ ዝግጅት ከሁለቱም ቤት ቀዘቀዘ። ሁላችንም ተስፋ ቆረጥን። የሚሆነው ነገር ሁሉ አላግባብ መሆኑን ብናውቅም መንስኤውን ልንደርስበት ስላልቻል የሁለቱን ፍቅረኞች ሕይወት ይዞ ወደ መቀመቅ የሚንደረደረውን ሂደት ልንገታው አልቻልንም። ቢሆንም እስከ መጨረሻው መታገል ነበረብን። እንደ አማራጭ ወሰድነው በሁለቱም ቤተሰቦች በኩል የሚደረገው ዝግጅት ሳይቋረጥ እንዲቀጥል ማድረግ ነበር። መጨረሻውን ባናውቀውም ይሄኛው ጥረታችን ከሞላ ጎደል ተሳክቶልናል። ኢያጎ ነው አለ ቀልደኛው ጓደኛችን ጠጅነህ አንድ ቀን ከኔ ቤት ቁጭ ብለን ካርታ እየተጫወትን የበለጠንና የዘቢባን ጉዳይ አንስተን ስንጫወት ከማላቸው ገብቶ ያያቸው ኢያጎ ነው ሲል ደገመና ተናገረ። ነገሩ ሁላችንንም አሳቀን። አይደለም አይደለም አለ ጠጅነህ እንደገና ሐሳቡን በመቃወም አይነት። አንድ ነገር እንደታየ ሁሉ የያዘውን ካርታ ጠረጴዛው ላይ እየወረወረ ማመሰላችሁ ማመሰ። የሳሎኑ በር በድንገት በኃይል ተበረገደ። ሦስታችንም በድንጋጤ ፈዘን ቀረን። በለጠ በቁጣና በደስታ መሃል ተወጥሮ ወደ ውስጥ ገባ። ጠላቴን አገኘሁት፣ ጠላታችንን አገኘሁት እያለ ከፊታችን ቆመ። በቀኝ እጁ ትንሽ አውቶማቲክ ሰንጥ ይዟል። ጠላቴን አገኘሁት ዳዊት፣ ጠላታችንን ተበቅየዋለሁ ብሎ ሰንጢውን ጠረጴዛው ላይ ወረወረው። ለምን ያህል ደቂቃ እንደሆነ አላውቅም፣ በቤቱ ውስጥ ጸጥታ ሰፈነ። ዘቢባን ገደልካት ብዬ ልጮህ ስል በለጠ ይኸውልህ ይኸው ብሎ አንድ የተጨማደደና በላብ የራሰ ደብዳቤ ከኪሱ አውጥቶ ሰጠኝ። አንብበው፣ ጠላታችን እሱ ውስጥ ነው ያለው። ደብዳቤውን በሚንቀጠቀጡት እጆቼ ይዤ በሚንቀጠቀጡት ከንፈሮቼ ለማንበብ ሞከርኩ። ጥር 1 1965 ዓመተ ምህረት በለጠ እንደምን አለ። ይህን ደብዳቤ በችኮላ ነው የጻፍኩልህ። ያንን ጉዳይ ሌት ተቀን እየተከታተልኩ ነው። ዘቢባ የአንተ እግር ከጅማ ወጣ ሲል የምትውለው ከዳዊት ቤት ነው። ማታ ማታም እያመሸች ሲሸኛ ታይቼዋለሁ። ዳዊት በጣም የቅርብ ጓደኛ ስለሆነ ሌላ ሰው ላይ ጠረጥረው ይችላል። ለእኔ ግን ሁኔታቸው አላማረኝም። በመካከላችሁ እንዲህ አይነት ነገር እያለ ብትጋቡ ትዳራችሁ ትዳር ስለማይሆን በቶሎ መጥተህ ሁኔታውን ራስህ ብትከታተለው ይሻላል። በዚህ አይነት ብዙ የተታለሉ ወንዶች ስለማውቅ በጉዳዩ አስቤበታለሁ። በቶሎ ና፣ እኔ እስከዚያው ክትትሌን እቀጥላለሁ። ወንድምህ ወርቅነህ። አንብቤ እንደጨረስኩ ሳላውቀው ቁጭ ብድግ አልኩ። እነ ጠጅነህም የተቀመጡበት በድን ሆነው ቀሩ። ዳዊት አትደንግጥ አለኝ በለጠ። እውነተኛውን ጠላትህን አግኝቼዋለሁ። አንተ ሳትሆን ወርቅነህ መሆኑን አረጋግጫለሁ። ደስ አይልም ዳዊት? በሕይወቴ ለመጀመሪያ ጊዜ ብቻዬን የነገሮቹን እውነትነትና ሐሰትነት ለማረጋገጥ በመብቃቴ ደስ አይልም አለኝ በለጠ በተጨነቀ ፊቱ ፈገግ ብሎ።
عمر بلبسو فيتي فققبي آن تاين باقاچه غلس كلس مسلين رغتن يعد اللون كويتشي فيتي ورا وراون سنتي غرمن ما دركوتنا بلتن زور بيي تملكتكوت عايزو هتدنغ هلقدلكوت على الناس عكا انديت بلا هتطيقني انجي طلاتاچن سمونو سدرسبت بقطتا ودا بيتو غسغسكو برون برغجي سغبا አልጋው ላይ በጀርባው ተንጋሉ ጣራጣራውን እየተመለከተ በሐሳብ ወደ ሰማይ ሰማያት ተዘለቀ ይመስላል መለስ ብሎ ሲያይ ካይኖቹ ወጣው ድንጋጤ እኔንም አስደነገጠ በዚያች ቅጽበት ያደረገውን ሁሉ እንደደረስኩበትና ምንም ነገር ሊደብቀኝ እንደማይቻለው ሲያውቅ ነው እንደዚህ አይደነገጠው ተንደርድሬ ከተንጋለለበት በሸሚዙ ኮሌታ አንገቱን አንቀ ያነሳውት ጥቂት እንደተፋጠጥ ለሁለታችንም ወንበር ስበይ ፊት ለፊት ተቀመጠ ለምን ያህል ደቂቃ እንደሆነ እንጃ ያለ ድምጽና ያለ ቃላት ባይኖቻችን ብቻ ወነቱን ተለዋወጠ ስንጨርስ ብድግ ብዬ ሰንጤዋን ከኪስ ያወጣውና አበቃል ልገል ነው ተዘጋጅ ስለው ምንም ሳይናገር ከትከት ብሎ ሳቀና እረደኝ ብሎ ጠረጴዛው ላይ በግንባሩ ተደፋና ማጅራቱን ሰጠኝ በጣም ያስገረመኝ ይሄ መሰለ አሁንም ሳስበው የሚደንቀኝ እንደዚያም ሆኖ በሳቅ መንከትከቱ ነው ቆይ ግን ለምን አደረኩት አለ ምንም ምክንያት አልሰጠኝ በቃ አድርጌዋለሁ አሁን የፈለከው ማድረግ ትችላለህ አለኝ ምን እንደያዘኝ እንጃ የሰንቲውን ሰንሰለት ማጅራቱ ላይ ላሳርፈው ሁለት ሶስቴ ቃጥቶይ ነበር ታውቁት ድንገት አንዳሳመጣልኝና ቀናብል ስለው ቀናል እንዴት እንዳደረኩት ወይም እንዴት እንደተደረገልኝ አላውቅም ብቻ አንድ ጆሮውን ጎትቼ ከፊሉን ቀነጠስኩለት በዚህ ክፉ ስራህንና እኔ ለዘላለም ታስታውሰናለህ ብዬው የጆሮውን ቁራጫ ፍንጫው ላይ ወርውሬለት ተንደርድሬ መጣሁ ና አለርጊቱ ምንም ምክንያት አልሰጠኝም ነው የምትለኝ? ምንም አለኝ ወዲያው ወርቅነ በሚያደርጉት ክፉ ነገር ምንም ባይጠቀሙ ሌሎችን በመጉዳታቸው ብቻ የሚረኩ ሰዎች አሉ ያለኝ ትዛሬ ምናልባት እሱ ራሱ ከእንዲህ አይነቶቹ ሰዎች አንዱ ይሆን ማን ያውቃል ስላዳመጣችሁ ከልብ አመሰግናለሁ ቪዲዮውን ላይክ በማድረግና ለወዳጆቻችሁ በማጋራት አስተያየቶቻችሁን ኮሜንት ላይ በማስቀመጥ እንዲሁም አዲስ ከሆናችሁ Subscribe በማድረግ ተረካቲውን አበረታቱ ሰላም